ሰላም ጤና ይስጥልኝ እንዴት ናችሁ በያላችሁበት ሰላም ፍቅር ደስታ መትረፍረፍ ስኬት መተሳሰብ ከሁላችን ጋር እንዲሆን ከልብ የመኛለው አስፋ ወሌ ነኝ አጠር ያለ ቆይታ ከኔ ጋር በር እናሳልፋለን በመጀመሪያ ግን ለቻና ላይ አዳዲስ የሆናችሁ ሰዎች የሳብስክራይብ በማድረግ እንዲሁም ደውል ምልክት ሆን በመጫን ማለት ነው ቤተሰብ በመሆን ለሌሎች ሾዎች እንዲደርስ ደግሞ ላይክ እና ኮሜንት በማድረግ የራሳችሁን አስተዋጽኦ እንድታበረክቱ ከልቤ እጠይቃችኋለሁ ቀጥታ ወደ ፕሮግራሚ ከሰዎች ጋር ለመስራት ከሰዎች ጋር ስራ የትኛውም አይነት ስራ ለመስራት በጣም መሰረታዊ የሆኑ ሶስት ነጥቦች እናያለን ስኬታማ በሆኑ ሰዎች እና ባልሆኑ ሰዎች ውስጥ ያለውን ልዩነት እናያለን እንዲሁም ደግሞ ከኛ የተሻሉ ሰዎች በተለያየ ነገር ሊሆን ይችላል ከኛ በተሻሉ ሰዎች ጊዜ ሰተናቸው ከእነሱ ጋር ማሳለፍ ጓደኝነትን መፍጠረን እናያለን እንዲሁም ደግሞ ሀብታም በሆን ወይም የገንዘብ ነፃነት ቢኖረኝ ልሰራው የምችለው ስራ ለመስራት መወሰን ወይም ልሰራው የምችለው ስራ ምንድን ነው ብለን ማሰብን የሚጠይቁ ነጥቦችን እናያለን ቀጥታ ወደ ፕሮግራማችን ማለት ነው ከሰዎች ጋር ለመስራት ስንፈልግ ሶስት መሰረታዊ ነገሮችን መመለከት ያስፈልገናል የመጀመሪያው ብልሃት ነው ብልሃት ጥበብ ክህሎት ግብረገብ ገብ የሆነ ማንነት ማለት ነው በስራ ላይ ሁለተኛው ደግሞ ጉልበት ጠንካሬ በሆነ ስራ ላይ አቅም ከሌለው ስራውን አብሯቹ ሊያስጌዳ አይችልም ማለት ነው ጥንካሬ ጉልበት ያስፈልጋል ሌላኛውና ትልቁ ቦታ የሚዘው ታማኝነት ኢንቴግሪቲ የሚባለው ነገር ትልቁ ቦታ ይዛል ማለት ነው ታማኝነትን እና የመጨረሻው ካለው ስለ መጀመሪያዎቹ ሁለቱ አትጨነቁ ስለ መጀመሪያዎቹ ሁለቱ ስብናዎች መጨነቂያስ ብልሃትና ጉልበት እነዛ በሂደት መለወጥ መስተካከል ታማኝነት ግን ትልቁ ድርሻ ይዛል ማለት ነው ትልቁን ቦታ የሚይዘው ምንድን ነው ታማኝነት ነው ምክንያቱም በእውነት በሀቀኝነት በስነ ምግባር ልኪቶች ውስጥ የሚሰሩ ሰዎች ማንም ባይመለከታቸው እንኳን ልባቸውን ያደምጣሉ ልባቸውን ያደምጣሉ ልባቸውን ይሰማሉ ልባቸው የሚላቸውን ያደርጋሉ ማለት ነው ለምን ለራሳቸው ታማኝ ስለሆኑ ሰው ስላየኝ ብሎ አይደለም ያደርጉት ፈጣሪ ያየኛል ከሰው በላይ ብሎ ያስባሉ ማለት ነው ለሰው ብሎ የሚሰራ ሰው ሰውየው ሲኖር ይሰራል ሰውየው ከሌለ ግን ይቀልጣል ወይም በቃ ዝም ብሎ በሆነ ባለሆነ ጊዜውን ያባክናል ማለት ነው ልክ አንዳንድ መስሪያ ቤት ገብታችሁ እንደምታዩት ገጥሟችሁ ይሆናል ትክክለኛ ትክክለኛው ነገር ያደርጋሉ ማለት ነው ሁለተኛው ስኬታማ በሆኑና ስኬታማ ባለሆኑ ሰዎች መካከል ያለው ልዩነት ስኬታማ ሰዎች በማያስፈልጉ ነገሮች ላይ ምንጊዜም አይሆንም ምን ይመርጣሉ በማይሆን ነገር ላይ እንዲናድርግ እንዲንስራ እንዲንሆን እንዲ ምናም ብሎ ሀሳብ ሲመጣላቸው ማይሆን ነገር ሆኖ ከታያቸው ኖ እኔ ለዚህ ቦታ የለኝ ጊዜ የለኝም ብሎ መልስ ይሰጣሉ ስኬታማ ያለሆኑ ሰዎች እሺ ብሎ ና ሻይቡና ንበል እሺ ና እዚህ ጋር ንሄድ እሺ አሻንጉሊት በቃ ልክ እንደፈለጉ ማሽከርከር ማለት ነው ግን ስኬታማ ማለት የግድ በሀብት መታየት የለበትም በማንነታቸው በመርሃቸው የሚገዙ ሰዎች አሉ ግልጽ ነው እነዚህ ነገሮች ናቸው ወደ ስኬት ወደ ሀብቱ ማማ የሚያወጡ ሀብቱ ኖራቸው ግን ትክክለኛ ማንነት የሌላቸው ሰዎችም አሉ ይህንን እንዳትረሱ ስለዚህ በየቀኑ ወደ እኛ አቅጣጫ ለሚመቱ አስፈላጊ ላልሆኑ ነገሮች ደጋግመን ደጋግመን አይሆንምን መምረጥ ያስፈልጋል ማለት አላስፈላጊ እስከሆነ ድረስ አስፈላጊ ለሆኑ ጥቂት ነገሮች ትኩሮት በመስጠት እሺ ማለትን ማሰብ አለብን ማለት ነው ይህን መር ቤትኛውም ነባራዊ ሁኔታ በዕለት ተዕለት የውሳኔ አሰጣጥ መንታ መንገድ ላይ ስትደርስ ልትጠቀምበት ትችላለት ትቻያለሽ ይህን ካላደረግን ህይወታችን ማቅለል አንችልም ማለት ነው ይህንን ለሚመጣ ሁሉ እሽታን የምንመርጥ ከሆነ አይሆንም ብለን መመለስ ላለብን ነገር መልስ መስጠት ማንችል ከሆነ ለሁሉም እሽ ብለን የምናሳልፍ ከሆነ የሚመጣው ነገር በህይወታችን ላይ ነገሮችን ማክበድ ይሆናል ማለት ነው ሌላኛው ከአንተ የተሻሉ ሰዎች ጋር ጊዜህን ማሳለፍ ነው ከኛ በእውቀት በገንዘብ አያያዝ በስብዕና በእምነታቸው በተለያየ ነገር ብቻ ከኛ ሻል የሚሉ ሰዎች ምን ማድረግ አለብን ኔትወርክ ሊኖረን ይገባል ጓደኝነት ሊኖረን ይገባል ማለት ነው ምክንያቱም ከነሱ ጋር በዋልን ሰዓት እነሱ የሚያደርጉት ነገር ወደኛ ማምጣት ስለምንችል ጥሩ የሆነውን ነገር እየመረጥን በኛ ህይወት ላይ መጨመር ስለምንችል ማለት ነው ግልጽ ነው በባህርያቸው ከአንተ የተሻሉ ጓደኞች ወይም ሰዎች መምረጥ ከቻልክና ከእነሱ ጋር ጊዜ ካሳለፍ አንተም ወደ እነዚህ አቅጣጫ መጓዝ ትችላለሽ እድሜህም ሆነ ያለህበት ደረጃ ምንም ይሁን ምን እንደ መሪ የንግድ ሰው እንደ ሰራተኛ እንደ ሰብአዊ ፍጥር ከፍ የሚያደርግህን ጥበብ ልምድና ባህሪ የበለጠ ስኬት ከሆኑ ሰዎች መማር አስፈላጊ ነው እነዚህን የመሰሉ ቤትኛውም እድሜ እሱ ጉዳይንትን ማተራ ያደረገም ወይም ቦታ አይይዝም ትልቁን ድርሻ አይይዝም ማለት ነው ማንም ይሁን ማን ትልቅ ከየትኛውን ከየትኛውም ጋሆነን የተለያየ ነገር መማር ማደግ መለወጥ መቅሰም እንችላለን ማለት ነው ሀብታም ብትሆኑ ወይም የገንዘብ ነፃነት ቢኖሩ ልሰራ የምትችለው ስራ ምንድን ነው አስባችሁ ይታቃላችሁ ይህን ባደርግ ገንዘብ ሲኖረኝ እንዲያደርጋሉ የምንለው ነገር አላርል ልክ እንደዛው ማለት ነው ምን ይሁን እናንተ ጋር ይህን ስታደርግ የምትወደውንና የምትጓጓለትን ነገር መፈለግንና ያንን የህይወት ዋና ተግባር እንድታደርገው ይረዳናል ማለት ነው ግልጽ ነው በቃ በህይወታችን መሆን የምንፈልገው ማድረግ የምንፈልገው የተለያዩ ነገሮች ሊኖሩ ይችላሉ ያንን መእንደ አላማ ልናደርገው እንችላለን በቃ ገንዘብ ቢኖረኝ እንዲያደርግ ነበር ገንዘብ ቢኖረን ብለን ዛሬ ላይ ሳይኖረን የተመኛናቸው ያሰብናቸው ነገሮች ነጌ ላይ ገንዘቡ ሲመጣ እዛ ነገር ላይ ማዋል አለብን አንዳንዴ ብዙ የሚያጠቁን ነገሮች ሊኖሩ ይችላሉ እንደየሰው ይለያያል በእርግጥ አላማዬ ብሎ ነጥፎ አቅዶ ግብ አወጥቶ ከተነሳ ለዛ ነገር ነው አቺቭመንቱም ስራው የሚሰራ ማለት ነው ስለዚህ ይህንን በደንብ ልናቀው ልንረዳ ይገባል ይህ ማለት በየቀኑ ልትሰራው የምትጓጓለት ስራ ስላለ ከአልጋ ስንነሳ እየደበረን እየጨፈ ብለን ሳይሆን ንቅት ብለን በንቁ በነቃ ሞራል ማንነት ወኔ ነው ተነስተን ወደ ስራቸው የምንሄደው ማለት ነው ደስ እያለን ብቃ ስንነሳ ነጋ እንድ ሳይሆን ከመቼው ይንጋልኝ እያልን ማለት ነው ውስጣችን እየጓጓ እንዲህ አይነት ነገር ውስጥ እንገባለን ምንጊዜም አንድ ነገር ትማራለህ ይህ ደግሞ ደስታን ይሰጠናል ማለት ነው መልካም ዝናን ለመገንባት ሀያ ዓመት ሊወስድ ይችላል ይህን ለማበላሸት ግን ሁለት ደቂቃ ብቻ በቂ ናት ይህን ማሰብ ከቻልክ ነገሮች በተለየ መንገድ ማድረግ ትችላለ ማለት ነው ግልጽ ነው ማንኛውም ሰው ዝና ወይም እውቅና በአሸዋ እንደተገነባ ቤት በፍጥነት ሊወድቅ እንደሚችል መረዳት ያስፈልጋል ስለሆነም የህይወት ጉዟችን የምንመራበት ታማኝነት ኢንቴግሪቲ የምንባለው በውስጣዊ ማንነታችን ውስጥ ተገንብቶ ስርዓት ውስጥ መቀረጽና መኖር ያለበት ትልቁ ቦታ የሚይዘው በህይወታችን ላይ ይሄ ነው ማለት ነው ገልጽ ነው ስለዚህ በእያንዳንዱ ሁኔታ ውስጥ በምናደርጋቸው ውስጥ እምነት ሊኖረን ይገባል ታማኝ የሆነን ነው መሰራት ያለብን የትኛውም ስራ ስራው አትውደዱት ስሰሩ ግን ታማኝ የሆናችሁ መሰራት ያስፈልጋል ማለት ነው ምክንያቱም አንድን ስራ ሳንወድ ሰርተን ነጊ የምንወደውን ስራ አንድን ስራ መንገዱን ስለሚከፍትልን ስለሚጠርግልን ማለት ነው ግልጽ ነው አለዛ ግን የምንወደውን ስራ እየጠበቅን ነገሮች ሁሉ እየተበላሹብን ይሄዳሉ ማለት ስለዚህ ነገሮች ቶሎ ፊክስ በማድረግ ታማኝ በምን በምንፈልገው ነገር ላይ ጸንተን መሄድን ይጠይቃል እና ስለነበረ ድንቅ ጊዜ እጅግ አድርጌ አመሰግናለሁ መልካም ጊዜ ይኖላችሁ